ከኑሮ መፈናቀል ያስከተለ ሁኔታ እንዲለወጥ በልዩ ልዩ መልክ ጥረት ሲደረግ ቆይቷል። ሆኖም ችግሩ አልተቃለለም። ይልቁንም ወደ ባሰ ደረጃ እየተሽጋገረ በመሄድ ላይ ይገኛል። ስለዚህ ደም መፋሰስ እንዲቆምና ሰላምም እንዲሰፍን በልዩ ልዩ ወገኖች የአገሪቱ ፕሬዝዳንት ከስልጣን መውረዳቸው እንደሚበጅ ታመነበት ስለሆነ ይህንኑ በማመዛዘን ፕሬዝዳንት መንግሥቱ ኃይለማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል። ፕሬዝዳንቱ ከስልጣን በመውረድ አገር ለቀው በመሄዳቸው የሪፑብሊኩ ምክትል ፕሬዝዳንት ሌፍተናንት ጀነራል ተስፋዬ ገብረ ኪዳን ተክተው ይሰራሉ። ይህ ዜና ከተሰማ ዛሬ 30 ዓመት እንደፈነም። ኮሎኔል መንግሥቱ ኃይለማርያም ፈረጠጥ የሚለው የኢትዮጵያ ሬዲዮ ዜና ልብን ቀጥ የሚያደርግ ነበር። እኛ አንድ ጥይትና አንድ ሰው እስኪቀረን ድረስ እዋጋለሁ የሚሉ ሰው የራሳቸውን አውሮፕላን ጠልፈው ይኮበልላሉ ብሎ የሚጠብቅ ቢኖር እርሱ ነብይ መሆን አለበት። በሚያዝያ 1983 በብሔራዊ የስብሰባ ማዕከል ለመጨረሻ ጊዜ የተካሄደው የኢሰፓ የሸንጎ ስብሰባ የኮሎኔሉን የሲጃራ ፍጆታ እንዲጨምር ያደረገ አበሳጭ ስብሰባ ነበር። 17 ዓመት አብሯቸው ያጨበጨበ ሁሉ በመጨረሻ ነጭ ነጩን ይነግራቸው ጀመር። ነ ፕሮፌሰር ኃይሉ አራያም እርሶ ኪኒን ይዋጡ በማለት ጓድ ሊቀመንበርን ወረፉ። ፕሮፌሰር መስፍን ወልደ ማርያም የሽግግር መንግስት ይመስረት ሲሉም ኮሎኔል መንግስቱ የሚጠየፉትን ጥያቄ አቀረቡ። ከሁሉም ግን አንድ አባት የሰጡት አስተያየት አስገራሚ ነበር። አሁን ሰዓት ላይ የኢትዮጵያን ህዝብ 50 ሚሊዮን ህዝብ በደም ባህር ባግደው ዳስቆሰው በርሰው ኃላፊነት 18 ዓመት ሙሉ መርተው ሳያደላድሉ ሳያረጋጉ የኢትዮጵያን ህዝብ ለሳት ዳርገው በአሁኑ ሰዓት ውስጥ ላይ ከመሞት በስተቀር የቴድሮስን ጽዋ ከመጠጣት በስተቀር ሌላ እድል የለውም። ይሄንንም እንደማያበላሹ አምናለሁ። እዚቹ እንደሚሞቱ እንጂ እንደሌሎች መሪዎች በኢሮፕ ውስጥ ላይ ይፈረጣሉ ብዬ እምነት የለኝም። እግዚአብሔር ምስክር ይሁን። ይህንን ህዝብ አጋልጠው ይሞታሉ አልልም። መንጌ ከሰው ወንበር ላይ ደርቀው እንደ ቋንጣ እንደሚቀሩ ለታሪክ እንደሚቀሩ አምንበታል። ይህንን ባያደርጉ ግን ታሪክ ይፋረ በእርግጥ ታሪክ ይፋረዶታል የተባለላቸው መንግስቱም ታሪክ ፍርድ ቢሰጥም በቀይ ሽብር ስለጨፈጨፉት ግማሽ ሚሊዮን ህዝብ የሁሉም ነገር መፍትሄው ጠብመንጃ ነው ብለው ለመገነጣጠል ስለዳረጉት ሀገር ስላዳከሙትና ስላደህዩት ህዝብ ፍትህ አልሰጠም። ዛሬም ታሪክ ከመንግስቱ ኃይለማርያም ህይወት ላይ የቀነሰው ከምቾታቸው ላይ ያጓደለው ነገር የለም። እርሳቸው በዚምባብዌ ከሐራሬ ከተማ ወጣ ብሎ በሚገኘው በታይን ዋይልድ ወረዳ ጋንሂል ተብሎ በሚጠራው አካባቢም በቁጥር 2 ኮዌ መንገድ ላይ በተንጣለለው ቪላ በመቾት ይኖራሉ። ይህ ቦታ የናጠጡ ፕሮፌሽናሎች የሚኖርበት አካባቢ ነው። ኮሎኔሉ የገዙት ይህንን ብቻ አይደለም። በኤመራልድ ኮረብታ የተከበበውን እጅግ ውብና ድንቅ በሆነም አካባቢው የተሰራውና በቁጥር 3 ሌስተር ጎዳና የሚገኘው ቤትም በሄዱ በጥቂት ቀናት በ150,000 ዶላር በጥሬ ገንዘብ በይፋ ገዝተውታል። ይሁንና ሁሉም ንብረት የተመዘገበው ግን ከሐራሬ ዩኒቨርሲቲ በሕክምና ሳይንስ በተመረቀውና በመጨረሻው ልጃቸው አንድነት መንግስቱ ስም ነው። በወቅቱ ዚምባብዌ ውስጥ ሻጭ በዛበት ስለነበር መግዛት ርካሽ እንደነበር የሚያስታውሱ ሰዎች ኮሎኔሉ በርካሽ የተለያዩ ሀብቶችን መግዛታቸውንም ይገልጻሉ። መኖሪያ ቤታቸው በቅኝ ግዛት ዘመን እንደተሰሩ የሀገሪቱ ቪላዎች ሁሉም ጣሪያው አጭር ነው የሚለው ጣሊያናዊ ጋዜጠኛ ሪካርዶ ኦሪዚዮም ግቢው ዙሪያውን በአረንጓዴ መስክ የተሸፈነም ቀይና ሐምራዊ አበቦች ያሉት ለአይን ማራኪ የሆነም ሐረግ በመስኮቶቹ ጠርዝ ላይ የተዘረጉበት ተፈጥሮ ያደመቀው ግቢ እንደሆነ ይገልጻል። ቤቱ ከፍተኛ ጥበቃ ይደረግለታል። ከልጆቻቸው ከልጅ ልጆቻቸውና ከአዛውንቷ ባለቤታቸው ጋር የሚኖሩበት የቪላም ማራኪ ነው። ኮሎኔሉ ወደ ሐራሬ ከሄዱ በኋላ ለተከታታይ 10 ዓመታት በአንድ ሆቴል ውስጥ ውስኪ መጠጣት አዘውትሮ ነበር። ጢምቢራቸው እስኪዞር ድረስ መጠጣት የየቀን ስራቸው አድርገውት እንደነበር የሚያስታውሰው ቶክ ኦፍ ዘ ዴቪል የሚለው መጽሐፍ መንግስቱ አብረዋቸው ከኢትዮጵያ ሲሰደዱም ከሄዱ የግል ጠባቂዎቻቸው መካከል ጥቂቶቹ ኮሎኔል በሰከሩ ቁጥር እየደበደቡን ነው በማለት በዚምባብዌ ከሚገኘው የካናዳ ኤምባሲ ውስጥ ጥገኝነት ጠይቀው ገብተዋል። ከዛን ጊዜ በኋላም
ራሳቸው መንግስቱ በመጠራጠራቸውና የሀገሪቱ መንግስትን በዛ ሆቴል በድጋሚ እንዳይታዩ በማድረጉ በቤታቸው የሙሉ ጊዜ የውስጥ ጠጭ ሆነው 30 ግንቦት ሞልቷቸዋል። ከሐረር ጀምሮ የሚወዷትን የአልኮል ብርጭቆ ያጋጩም ፒፓቸውን ያቃጠሉ አሁንም ቀጥለዋል። ከሐረር እስከ ሐራሬ አብሯቸው ያለው ያረቀ ሶሳቸው ዛሬም አብሯቸው ነው። መንግስቱ ከከተማው ጣብሎ በሚገኝ አንድ የገጠር አካባቢ የርሻ መሬት የገዙት እግራቸው ዙምባቤን እንደረገጠ ነበር። ጥያቄው ኮሎኔል መንግስቱ ይሄንን ሁሉ ሀብታ ካብተው እንዲህ ባለመቾት ውስጥ ከነልጆቻቸው እንዲንደላቀቁ ያደረጋቸው ገንዘብ ከየት መጣ የሚለው ነው። በዚህ ዝግጅት አጥጋቢ ምላሽ ለማድረስ እንሞክራለን። ኮሎኔል ጎሽ ወልዴ አሜሪካን ሀገር ኮብልሎ በሄዱ ጊዜ መንግስቱ ኃይለማርያም እና ፍቅረ ስላሴ ወግደረስ የተወያዩ ነበር አሉ። እኔም ለህ ጓድ ሊቀመንበር ሰው ሁሉ ኮብልሎ እኮ ሁለት ሰው ብቻ ሊቀረን ነው ይላሉ ፍቅረ ስላሴም። መንግም በፍጥነት ይመልሳሉ። አንደኛው አንተ ነህ ሌላው ማን ነው? ይህ እንግዲህ በዛ ሰሞን ከተሰሙ ሽሙጦች አንዱ ነው። የቅኔው ትርጉም እኔም በቅርቡ መኮብልሎ አይቀርም ነው። እውነት ነው። መንጌ ቃላቸውን አላጠፉም። ኮብልለዋል። በብሔራዊ ሸንጎ ላይ የቴዎድሮስን ጽዋ ይጠጣሉ እንጂ ሀገር ጥሎ አይኮበልሉም በሚባሉበት ወቅት ኮሎኔሉ ሚስታቸውንና ልጃቸውን ወደ ዙምባቤ ልከዋል። በቤተ መንግስቱ ውስጥ የቀሩት የኩሽና ሰራተኞቻቸው ብቻ ነበሩ። ኮሎኔል መንግስቱ ኃይለማርያም ወልዴ የተባሉት የቀድሞ የኢትዮጵያ ፕሬዝደንት ዙምባቤ ወደ ተባለች ሀገር ከኮበለሉ 30 ዓመት ሞላቸው። በቅምጥል ኑሮ ጡረታቸውን መግፋት ከጀመሩ 30ኛው ግንቦትንም ዛሬ ጀምሯል። ግንቦት 13 1983 ፈረጠጡ የተባሉት ኮሎኔሉ ምንም ሳይጎድልባቸው 30 አመታትንም ደፈኑ። ለመሆኑ ይሄንን ቅምጥል ቤት የሰጧቸው ሙጋቤናቸውንም በእውነቱ እርሳቸውና ወዳጆቻቸው እንደሚሉትስ ከኢትዮጵያ ህዝብ ዘውት የወጡት ሀብት የለምንም? ለዚህ ማስረጃውስ ምንድነው? ጥያቄው በበቂ ማስረጃ ሊፈተሽ ይገባል። በርግጥ ኮሎኔል መንግስቱ ኃይለማርያም ከኢትዮጵያ ዘውት ስለወጡት ሀብት ሲጠየቁ የሚሰጡት ምላሽ አንድ ነው። ለገነት አየለ እንዲህ አሏት። ከሀገር የተረፈችኝ በትረመኮን ነኝ ብቻ ነች። ይህንን የርሳቸውን ቃል ብዙ ደጋፊዎቻቸው ዛሬ የሚያምኑበታል። ሰይጣንም አጃቢ ነፍሰ ገዳይም አዝማሪ እንዳለው ሁሉ አምባገነንም ደጋፊ ያለውና ይህንን ያመኑ ሰዎች ለኮሎኔል መንግስቱ ወግኖ መንጌማ ሌባና በዘመድ አዝማድ የሚያምኑ አልነበሩም የሚለውን ክርክር ከፍ አድርገው ይናገሩታል። ይሁንና ይህንን ማስረጃዎች ውድቅ ያደርጉታል። ማስረጃዎቹ እንደሚያመላክቱት ሰውየው እጃቸው የገባላቸው ቸውን ሁሉ ዘርፈው ዙምባቤ እንደደረሱ ይሞግታሉ። መንግስቱ ኃይለማርያም ፈረጠጡ ሲባሉ ይዘውት ስለወጡት ሀብትና አስቀድመው ስላሸሹት ገንዘብ ከማንሳታችን በፊት መንግስቱ በዘመድና ወዳጅ የሚያምኑም ሙሰኛ እንደነበሩ የሚያትቱ ሰነዶችን ከራሳቸው ዘመን ባለስልጣናት መጽሐፍን ፈልግ። እንግሊዘኛው ኒፖቲዝም እያለ በሚጠራውና ስልጣንንና ሀብትን ለቅርብ ሰዎች ማደለን እንደ ሙስና በሚቆጥረው ድርጊት ኮሎኔሉ ግንባር ቀደም እንደነገሩ ተመዝግቦላቸዋል። መንግስቱ ከመሬት አንስተው ሲቪሉንም ወታደሩንም ድንገት አንስተው ጀነራልና ኮሎኔል የሚያደርጉት ከ19ኛው የሆለታ ኮርስ የተመረቀ ከሆነ ነው እያሉም የዛ ዘመን የመከላከያ ሚኒስተር ሰራተኞች የሚናገሩት ነበር። ምክንያቱም እርሳቸው በዚህ ኮርስ የተመረቁ በመሆናቸው ነው። በዚህ መልኩ ብርሃኑ ጀንበሬን ግርማናዋይን ከሻለቃነት ወደ ሜጀር ጀነራል፣ ተስፋዬ ገብረ ኪዳንን ከሌትናንት ኮሎኔልነት ሌትናንት ጀነራል፣ የግል ጓዳቸውን ፍሳሐ ገዳን አምባሳደር አድርገው መሾማቸው ተጽፎባቸዋል። በመሰል ሹመቶች ላይ ቤተሰቦቻቸውን የሚያስቀምጡ ነበር። ለምሳሌ አጎታቸውን አስራት ወልዴን ከአንድ ትምህርት ቤት ዳይሬክተርነት አንስተው በሶቪየት ህብረት አምባሳደር አድርገው ሾሟቸዋል። በኋላም አተፓስራት ወደ ዙምባቤ መጥተው የወንድማቸውን ልጅ መኖሪያ ሲያደላድሉ ከርመው ግንቦት 13983 ማክሰኞ ምሽት በሐራሬ አቀባበል አድርገውላቸዋል። ኮሎኔል መንግስቱ ታናሽ ወንድማቸው ጥላሁን ኃይለማርያምን በአንድ ጊዜ ከሲቪል ሙያ ውስጥ አንስተው የኮሎኔልነት ማዕረግ ሰጥተው የብላቴ ጦር ካምፕ ኃላፊ አድርገው ሾሟቸውም ነበር።
ከዛ በፊትም በአቃቂ ጨርቃ ጨርቅ ስር በጉልበት ሰራተኛነት ተሰራ የነበረችውን እህታቸውን አመለ ወርቅ ኃይለማርያምን የብሔራዊ ሸንጎ አባል አድርገው አስገብተዋቸውም ነበር። የሚስታቸው ቤተሰቦችና ዘመዶች ደግሞ የውጭ ንግዱን እንዲይዙ አድርገው እንደነበር ተዘግቧል። በዚህ መልኩ ስልጣናቸውን መከታና ከለላ አድርገው የህዝብን ስልጣን ለቤተሰቦቻቸውና ወዳጆቻቸው ማደላቸው የተነገረላቸው ኮሎኔል መንግስቱ ወደ ዙምባቤ ሲሄዱ ምን ይዘው ሄዱም? የቅንጦት ኑሯቸውስ ምንጩ ምንድነው የሚለውን ጥያቄ እናስከትል። አስራት ወልዴ የኮሎኔል መንግስቱ ኃይለማርያም ያባታቸው ወንድም ናቸው። የናጥነት ትምርት በአሜሪካን ሀገር ኒው ሜክሲኮ በተባለ ከተማ ውስጥ ተመረዋል። በደሴና በጅማ ከተሞችም በመምህርነት ሲሰሩ ነበር። ይሁን እንጂ በወቅቱ የነበረውን በመንግስት ላይ የሚካሄድን የተማሪዎች ንቅናቄ በመቃወማቸው በተማሪዎቹ የደረሰባቸው መሳደድን ሸሽተው ወደ አዲስ አበባ ሲመጡ የለበሱት የውስጥ ልብሳቸውን ብቻ እንደነበር እንደ ሙልጌታ ሉሉ ያሉ የደርግ ባለስልጣናት ጽፈውታል። ከዚህ በኋላ የፓርቲ ቁጥጥር ኮሚሽን መከተል ኃላፊ ሆነው ተሾሙ። ግለሰቡን የስልጣን ፈረስ ድንገት የሶቪየት ህብረት አምባሳደር አድርጎ አስቀመጣቸው። በኢትዮጵያ ውስጥ ነገሮች የሚቀያየሩበት ፍጥነት ሲጨምር መንግስቱ ኃይለማርያም አንድ ውሳኔ አሳለፉ። እኒህን አጎታቸውን አስራት ወልዴን ከሶቪየት ህብረት አንስተው የዙምባቤ አምባሳደር አድርገው መደቡ። ምደባው የተጠና ነበር። ይህ ሹመትም ለዛሬው ኑሯቸው ጉልህ ሚና ተጫውቷል። ስቴፈን ስፔክሌ የተባለ እስራኤላዊ ደራሲም እንደጻፈው መንግስቱ አስራትን አምባሳደር አድርገው ወደ ሐራሬ በመላክ ጋንሂል በተባለ ቦታ መኖሪያ ቤትና የእርሻ መሬት በሚስጥር የገዙት ከመሰደዳቸው ጥቂት ወራት አስቀድመው ነበር። በ1983 መጋቢት ወር አጋማሽ ላይ የመንግስቱ ሚስት ወይዘሮ ውባንቺ ቢሻውም ወደ ዙምባቤ ተጉዘውም ነበር። ጉዞው ሚስጥራዊ ነበር። አላማውም የተገዛውን ቤት መጎብኘትና ለልጆቻቸው የሚሆን ትምህርት ቤት ማፈላለግ እንደነበርም ይገለጻል። ጉዳዩ ግን እንደተጠበቀው ሚስጥራዊ አልሆነም። የዙምባቤ ፓርላማ አባላት መረጃውን አገኙት። በፓርላማ ውስጥም ሙጋቤ ተወቃሽ ሆኖ የአገሪቱን እንደራሴዎች ምክር ቤት ሳያማክሩም ለመንግስቱ ኃይለማርያም ጥገኝነት ልትሰጡ መሆኑ ተገቢ አይደለም ሲሉም አባላቱ መጎቷቸው። የኢትዮጵያው አምባገነን ግን ወደ ዙምባቤ ከመሄድ አልቀሩም። $3 ሚሊዮን በጥሬው ይዘው ሐራሬ እንደደረሱ የጻፈው ሪካርዶ ኦሪዚዮ ደግሞ መንግስቱ የኮበለሉት የጥሞናና የረፍት ዘመን ለማሳለፍ በመሆኑም ባዶ እጃቸው ሊሄዱ እንደማይችሉ ቤታቸው ድረስ ሄጄ አረጋግጫለሁ ብሏል። የሞሳዱ ሰላይ ስቴፈን ስፔክል ከጻፈው መጽሐፍ ላይ የምናገኘው መረጃ ደግሞ ዘርዘር ይላል። መንግስቱ ይዤ የሄድኩት በትር መኮንኔም ብቻ ነው ይበሉ እንጂ እውነታው እንደዛ እንዳይደለ ይገልጻል። መንግስቱ ከመሰደዳቸው በፊት ከአዶላ ወደ ውጭ የሚላከውን ወርቅ ሽጠው በግል አካውንታቸው ማስቀመጣቸው የማይደበቅ እንደነበር ባልደረቦቻቸው ይናገራሉ። ሲኤምሲ አካባቢ ለውጭ ሀገር ዲፕሎማቶች ተሰርቶ የነበረውን አፓርትማም ካከራዩ በኋላም ድንቡሎ ሳንቲም ለመንግስት አላስገቡም። ቤተ እስራኤላውያን ከሀገር እንዲወጡ በመተባበራቸውም $30 ሚሊዮን በላይ ተከፍሏቸዋል ይላል ይህ የሞሳዱ ሰላይ። በኢዮቤልዩ ቤተ መንግስት ተቀምጠው የነበሩ ዘውዶችን፣ ኒሻኖችን፣ ወርቆችን፣ ከዞን ጥርስ የተሰሩ ውድ ጌጣጌጦችና ለመንግስት የተሰጡ ገጸ በረከቶችን በሙሉ ወደ ሐራሬ እንዳሸሹም እንደ ሞሳድ ባሉ የስለላ ተቋማት ተረጋግጧል ያለው ደግሞ በመንግስቱ ኃይለማርያም አገዛዝ ዘመን የፕሬስ ድርጅት ዋና ስራ አስኪያጅ የነበረው ሙልጌታ ሉሌ ነው። የመንግስቱን መሰደድ በተመለከተ በወቅቱ ዝርዝር ዘገባ አውጥቶ የነበረው ዘ ሰንደይ ታይምስ ጋዜጣ እንዳስነበበው መንግስቱ ወደ ዙምባቤ ሲገቡ ይዘውት ከነበረው $3 ሚሊዮን ካሽ በተጨማሪም በስዊስ ባንኮች በ100 ሚሊዮን የሚቆጠሩ ዶላሮችን አስቀምጠው ነበር። እንግዲህ እነዚህ የተዘረዘሩ ጉዳዮች የመንግስቱ ኃይለማርያምን ቅምጥል ኑሮ ምንጩን የሚጠቁሙ ናቸው። ጓዶቻቸው 2 አስርታትን ለተጠጋ ጊዜም በእስር ቤት ሲማቀቁም እሳቸው በምቾት ሲንደላቀቁ ነበር። በሚሊዮኖች የሚቆጠሩት በልጆቻቸውና በቤተሰቦቻቸው ሀዘን ዘመን ተሻጋሪ ስቃይ ሲያቆስላቸውም እርሳቸው 3ቱንም ልጆቻቸውን ዶክተር አድርገዋል። የዚህ ሁሉ ምንጭ በስልጣን ዘመናቸው ያገኙትና ከዚህ ህዝብ ጉሮሮ የነጠቁት ሀብት ለመሆኑ ግን መጠራጠር አይቻልም። ኮሎኔል መንግስቱ ስደት ምቾት ከሆነላቸውም 30 ዓመታትን ደፈኑ።
ከኑሮ መፈናቀል ያስከተለ ሁኔታ እንዲለወጥ በልዩ ልዩ መልክ ጥረት ሲደረግ ቆይቷል። ሆኖም ችግሩ አልተቃለለም። ይልቁንም ወደ ባሰ ደረጃ እየተሸጋገረ በመሄድ ላይ ይገኛል። ስለዚህ ደም መፋሰስ እንዲቆምና ሰላምም እንዲሰፍን በልዩ ልዩ ወገኖች የአገሪቱ ፕሬዝዳንት ከስልጣን መውረዳቸው እንደሚበጅ ታመነበት ስለሆነ ይህንኑ በማመዛዘን ፕሬዝዳንት መንግሥቱ ኃይለማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል። ፕሬዝዳንቱ ከስልጣን በመውረድ አገር ለቀው በመሄዳቸው የሪፑብሊኩ ምክትል ፕሬዝዳንት ሌፍተናንት ጀነራል ተስፋዬ ገብረ ኪዳን ተክተው ይሰራሉ። የተወደዳችሁ የኢትዮ ፎረም ቤተሰቦች ይህንን ዝግጅት ለማሰናዳት የስቴፈን ስፔክልን ኦፕሬሽን ሶሎሞን፣ የሪካርዶ ኦሮዚዮን ቶክ ቱ ዘ ዴቪል፣ የፍራንክ ዲኮተርን ሃው ቱ ቢ አ ዲክተተር፣ የገነት አየለን የኮለኔል መንግሥቱ ትዝታዎች፣ የዮሐንስ ሙልጌታን አጥፍቶ መጥፋት፣ እንደዚሁም ዘ ሰንደይ ታይምስ ጋዜጣን ተጠቅመናል። አበቃን። ቸር ያሰማን።